ሰላም ውድና የተከበራችሁ የታማኝ ሚዲያ ተከታታዮች አሁን የደረሰን ሰበር መረጃ አለ። ማረጋገጫ ከተሰጠነ ጦርነቱን አቁመን ሀገር ለቀለመውጣት ዝግጁ ነን ሲሉ የህዋት አመራሮች አስተውቀዋል። ጦርነቱ ወደ መገባደዱ መድረሱን ተከትሎ የህዋት ቁንጮች አነጋጋሪው ሳኒ ላይ እንደደረሱ ከውስጥ አዋቂ የሚመጡ መረጃዎች ይጠቁማሉ። ከቀን ወደ ቀን ከሰዓት ወደ ሰዓት የከበባው ቀለበት በሁሉም አቅጣጫ እየጠበበ መምጣቱን የተረዱት የህዋት ሰዎች ዓለም አቀፉ ማህበረሰብና የአፍሪካ ህብረት መውጫ ካመቻቸልን ጦርነቱን ወደ አቁመን ከሀገር ለመውጣት ተዘጋጅተናል የሚል አቋም ላይ እንደደረሱና ይህንንም አቋማቸውን በቴድሮስ አድሃኖም አማካኝነት ለአሜሪካና ለአውሮፓ ህብረት ተደራሽ እንዳደረጉ ታውቋል። ትላንት የአፍሪካ ህብረት ያወጣው መግለጫ ተከትሎ የህዋት ሚዲያዎች በሙሉ ተኩስ አቁሙን እንደተቀበሉ ተደርጎ እንዲሰራጭ ከማዕከል ትዕዛዝ ተሰጥቷል። ዛሬ ቴድሮስ አድሃኖም በጀርመን በርሊን ላይ ይህንኑ የህዋት አመራሮችን ማሳለጫ መንገድ በተመለከተ ከተለያዩ ሰዎች ጋር እንደተነጋገረና በቀጣይ ቀናትም ወደ ብራስልስ እንደሚጓዝ ይጠበቃል። ዛሬ በርሊን ላይ ካነጋገራቸው አካላት መካከል የአሜሪካ ሰዎችም እንደሚገኙበት ጀርመን ካሉ ዲፕሎማሲያዊ ምንጮች ተረድተናል። ጦርነቱ መቀልበስ የማይችልበት ደረጃ ላይ መድረሱ ጠላትም ወዳጅም ተረድቷል። አሁን መፍትሄውም ውሳኔውም ሙሉ በሙሉ በኢትዮጵያ እጅ ነው። መከላከያ ሰራዊት ግዳጁን በሚገርም ኦፕሬሽን አፈጻጸም እየተወጣ ነው። ህወሓት ለአንዴና ለመጨረሻ ጊዜ መወገዱ የማይቀር ብቻ ሳይሆን በጣም በፍጥነት የሚሆን ነገር እንደሆነ ተረጋግጧል። ነሐሴ 18 ቀን ሶስተኛው ዙር ጦርነት ተቀስቅሷል። ጦርነቱ አሁን 2 ወር አልፎታል። እጅግ በጣም ብዙ ዜጎች ከሁለት ወገኖች አልቀዋል። የአስመራ፣ የጎንደር፣ የባህር ዳር፣ የወልዲያ፣ የደሴና መቀሌ ሆስፒታሎች በቁስለኞች ተጥለቅልቀዋል። ለሀገርና ለህዝብ ትልቅ ስራ ሊሰሩ የሚችሉ ወጣቶች እንደ ቅጠል ረግፈዋል። በዚህ ጦርነትም በተለይ ህወሓቶች እንደማያሸንፉ ለማያሸንፉትም ወደ ውጊያ እንዳይገቡ ያሉትን ችግሮች በግትርነት ሳይሆን ሰጥቶ በመቀበል መርህ ችግሮችን ለመፍታት እንዲዘጋጁ ብዙዎች ሲመክሩና ሲያስጠነቅቁ ነበር። ነሐሴ 18 ቀን ህወሓቶች ገፍተው በመሄድ እስከ ወልዲያ ድንበር ደረሱ። ቆቦ፣ ሮቢት፣ ጉብዬ፣ ወርቄ፣ ተኩለሽ የመሳሰሉትን ያዙ። ከዛ በኋላ ግን በተደረጉ ጦርነቶች ህወሓቶች የወታደራዊ የበላይነታቸውን ያጡ ይመስላል። በአሁኑ ወቅት ተቆጣጥረውት ከነበሩት ከሰሜን ወሎ ወረዳዎች ከነ ቆቦ ለቀዋል። ያ ብቻ አይደለም፣ ቆቦን በማለፍ ዋጃ በጥምር ጦሩ ስር ስትገባ ህወሓቶች ካላማጣ ጥለው እየወጡ እንደሆነም እየተሰማ ነው። በአሁኑ ጊዜ በኮረምና በግራ ካሶ ውጊያ እየተደረገ ነው። ግራ ካሶና ኮረም ከተያዙ አላማጣ በአስተማማኝ ሁኔታ በጥምር ጦሩ ስር ወደቀች ማለት ነው። ከዚያ በኋላ በድሮ ጣሊያን በሰራው መንገድ በነ አምባላጊና ማጨው በኩል ሳይሆን በአዲሱ ቆላማ መንገድ በመሆኔ በኩል ተራራማ አካባቢዎች በግራ በኩል ጥሎ በመሄድ ህዋኔ ከተማ መግባት ይቻላል። ህዋኔ ከተገባ እንደርታና መቀሌ በደቡብ በኩል ፊት ለፊት ገላጣ ሜዳ ላይ ሆኑ ማለት ነው። በሰሜን ጥምር ጦሩ ራማን ተቆጣጥሮ በአድዋና በራማ መካከል አድዋ ደጃፍ ላይ ባለችው ዳሮ ተክሌ ውጊያ እየተደረገ ነው። በዛላምበሳ በኩል በትግራይ ሁለተኛዋ ታላቋ ከተማ አዲግራት ዙሪያ ውጊያ እየተደረገ ነው። በጣም ከፍተኛ የሆነ የመካናይዝድ ውጊያ በአዲግራት ከተማ ላይ የመድፍና የድሮን ጥቃቶች እየተፈጸሙ ነው። እስካሁን የእግረኛ ውጊያ በመንበይቲና ዛላምበሳ አካባቢ እንጂ የትግራይ ሁለተኛ ትልቋ ከተማ ወደ ሆነችው አዲግራት አልደረሰም። በምዕራብ ትግራይ ህወሓት ከፍተኛ መከላከል ያደረገች ቢሆንም የጥምር ጦሩን ግስጋሴ ማስቆም አልቻለችም። ከሽሬ በስተሰሜን በኩል ሽራሮ፣ አዲነብሪት፣ አዲዳሮ፣ አዲኮከብ እያለ ከሽሬ በስተምዕራብ በኩል ጠሊሙ፣ ደደቢት እያለ ጥምር ጦሩ ሽሬ እንደ ስላሴ ከተማ ዙሪያ እንደደረሰ እየተነገረ ነው። አንዳንዶች ሽሬ ተገብቷል ይላሉ። እስካሁን ባለው መረጃ ግን የከተማ ውጊያ እንዳይኖር በመጠንቀቅ ጥምር ጦሩ ወደ ሽሬ ከተማ እንዳልገባ ነው። ይህም ተገቢ እርምጃ ነው። በተቻለ መጠን ብዙ ህዝብ በሚኖርባቸው አካባቢዎች በከተሞች ውጊያ መደረግ የለበትም። በምስራቅ በኩል ሽሬ ከተማን ጥሎ በማለፍ ጥምር ጦሩ በሽሬና በአክሱም መካከል ያለችዋን የሰለክላካ ከተማን ለመቆጣጠር ውጊያ መጀመሩ እየተሰማ ነው። ይህም ማለት ጥምር ጦሩ ለአክሱም ተቃርቧል ማለት ነው። ከሽሬ በደቡብ በኩል ወደ ጎንደር በሚወስደው መንገድ እንደ አባጉና ያሉ አካባቢዎች በጥምር ጦሩ ስር መውደቃቸው ተሰምቷል። በጠለምት መስመር ጥምር ጦሩ አዲ አርቃይ፣ ቡያ የመሳሰሉትን ተቆጣጥሮ በማይጠብሪ ቅርብ ርቀት ላይ ይገኛል። በሽሬ በኩል መገናኘት ስለማይችሉ በጠለምት ያሉ የህወሓት ታጣቂዎች ብዙዎቹ እጅ እየሰጡ ብዙዎች ዩኒፎርማቸውን አውልቀው ሰላማዊ ሰው እየተቀላቀሉ የተቀሩት ወደ ተራራማ አካባቢዎች ሆነው በተናጠል እየተንቀሳቀሱ ያለበት ሁኔታ ነው ያለው። የህወሓት ወታደር የበላይነት አቅም መቀነሱን አስመልክቶ ራሳቸው ህወሓቶችና የህወሓት አፍቃሪዎች እየተናገሩት ያለ ነገር ነው።
የዋት ደጋፊ የውጭ ሀገር ተንታኝ አሌክስ ደዌል እየተደረገ ስላለው ጦርነት ሲናገር በጦርነቱ የዋት ጦር እየፈረሰ መሆኑን ለማሳየት ሞክሯል። አሁን በተሰማው ዜና ደግሞ የትግራይ ኃይሎች የአፍሪካ ህብረት የግጭት ማቆምን ጥሪ እንደሚቀበሉ ገልጸዋል። የአፍሪካ ህብረት የሰሜን ኢትዮጵያ ጦርነት በአስቸኳይ ቆሞ የሰብአዊ እርዳታ እንዲቀርብ ያቀረበው ጥሪ ተፈጻሚ እንዲሆን የትግራይ ኃይሎች ጠይቀዋል። ትግራይን እያስተዳደሩ የሚገኙት የትግራይ ኃይሎች ትላንት ጥቅምት 5 ባወጡት መግለጫ የአፍሪካ ህብረት ኮሚሽን ኮሚሽነር ሙሳ ፋኪ መሐመድ ያወጡትን መግለጫ በበጎ ጎኑ እንቀበለዋለን ብለዋል። ኮሚሽነር ሙሳ ፋኪ ከትላንት በስቲያ ባወጡት መግለጫ በሰሜኑ የአገሪቱ ክፍል ጦርነት ተባብሶ መቀጠሉን የሚገልጹ ሪፖርቶች እንዳሳሰባቸው ገልጸዋል። ኮሚሽነር ሙሳ ፋኪ መሐመድ በአስቸኳይ ያለአንዳች ቅድመ ሁኔታ ተኩሱ ቆሞ የሰብአዊ እርዳታ አቅርቦት እንዲጀመር በአጽንኦት ጠይቀዋል። ይህ የኮሚሽኑ ጥሪ የተሰማው የተባበሩት መንግስታት ድርጅትና አሜሪካን ጨምሮ ዓለም አቀፍ የሰብአዊ ድርጅት ተቋማት የግጭት መባባስ እንዳሳሰባቸው በመግለጽ ጦርነት እንዲቆም ጥሪ ባስተላለፉበት ወቅት ነው። የአሜሪካው የውጭ ጉዳይ ኃላፊ አንቶኒ ብሊንከን በሰሜን ኢትዮጵያ እየተካሄደው ባለው ጦርነት ተሳታፊ የሆኑ ኃይሎች ግጭቱን ከሚያባብሱ ድርጊቶች እንዲቆጠቡ ጥሪ አቅርበው ነበር። አንቶኒ ብሊንከን በትዊተር ገጻቸው ላይ ባሰፈሩት መልእክት የኢትዮጵያና ኤርትራ መንግስታት በትግራይ ውስጥ የሚያካሂዱትን የጋራ ወታደራዊ ጥቃት እንዲያቆሙ ጠይቀዋል። በተጨማሪም በትግራይ ኃይሎች በኩልም የጠባጫሪነት ተግባራትን የክልሉ ባለስልጣናት ከመፈጸም እንዲቆጠቡ የውጭ ጉዳይ ኃላፊው አሳስበዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ ጦርነቱ መባባሱን በማስመልከት የተፈጠረባቸው ከባድ ስጋት ከገለጹ በኋላ ጦርነቱ እንዲቆም ጥሪ አቅርበዋል። የዩኤስኤድ ኃላፊ ሳማንታ ፓወር የሰሜን ኢትዮጵያ ጦርነት መስፋፋት እጅጉን አሳሳቢ ነው ብለዋል። ሳማንታ ፓወር በትዊተር ገጻቸው ባስተላለፉት መልእክት በትግራይ ሽረ ከተማ ተፈጽሟል የተባሉት የአየር ጥቃቶች እጅግ አሳሳቢ ናቸው ብለዋል። ሳማንታ ፓወር የኤርትራ ጦር በቅርብ ቀናት አካባቢዎቹን ሊቆጣጠር ይችላል የሚለውን ሪፖርት እጅጉን አሳሳቢ ነው ብለዋል። ባለፉት ቀናት በሽረ ከተማ ላይ በተፈጸመ የአየር ጥቃት አንድ የሬዲ ሰራተኛ መገደሉን ዓለም አቀፉ የነፍስ አድን ቡድን ኢንተርናሽናል ሬስኪው ኮሚቴ መግለጹ ይታወሳል። ተቋሙ በአየር ጥቃቱ የሬዲ ሰራተኛውን ጨምሮ 3 ሰዎች መገደላቸውንም ቅዳሜ ባወጣው መግለጫ አስታውቋል። በትግራይ ሰላም ሳይኖር በኢትዮጵያ ሰላም ሊኖር አይችልም ሲል ህወሓት ትላንትና ባወጣው መግለጫ መስከረም 1 ላይ ግጭት ለማቆም ያወጣነውን መግለጫ የአፍሪካ ህብረት፣ የተባበሩት መንግስታት፣ የአፍሪካ ህብረትን ጨምሮ ሌሎች አካላት በበጎ ቢቀበሉትም ግጭቱን ለማቆም ግን አንዳችም ተግባራዊ እርምጃ አልተወሰደም ብለዋል። ዓለም አቀፉ ማህበረሰብ ግጭቱ በአስቸኳይ እንዲቆም ማረጋገጥ አሊያም የትግራይ ህዝብ ራሱን እንዲከላከል የመርዳት አማራጮች አሉት ያለው የህወሓት መግለጫ፣ ሁለቱም አማራጮች የማይወሰዱ ከሆነ የትግራይ ህዝብ ህልውናውን ለማረጋገጥ ትግሉን ይቀጥላል ብለዋል። በትግራይ ሰላም ሳይኖር በኢትዮጵያ ሰላም ሊኖር አይችልም ሲል በተጨማሪም ገልጿል። በመግለጫው ማጠቃለያ ላይ ዓለም አቀፉ ማህበረሰብ የኤርትራ ጦር ከትግራይ እንዲወጣ ጫና እንዲያሳድር፣ ግጭት እንዲቆም ተግባራዊ እርምጃዎች እንዲወሰድና የኢትዮጵያ መንግስት ወደ ድርድር ጠረጴዛ እንዲመጣ ጫና እንዲያሳድር ጠይቀዋል።